ፍሪላንሰር ናችሁ ወይስ ፍሪላንሰር የመሆን እቅድ አላችሁ? አሁን የምነግራችሁ እጅግ በጣም አሪፍ የሆነና ከበድ ያለ ሚስጥር ነው። ስለዚህ በደንብ አድርጋችሁ ለማዳመጥ ሞክሩ። ፍሪላንሰሮች ከሆናችሁ ወይም የመሆን እቅድ ካላችሁ እነዚህን ኤአይ እንዴት አድርጋችሁ ልትጠቀሟቸው እንደምትችሉ፣ ገቢያችሁን ልታሳድጉባቸው እንደምትችሉ፣ እስካሁን እየሰራችሁ ከሆነ ስራችሁን ደግሞ ከፍ ልታደርጉበት የምትችሉ ምርጥ የሆኑ ቴክኒኮችን አሳያችኋለሁ ማለት ነው። እስካሁን እየተጠቀማችሁ ካልሆነ ደግሞ እጅግ በጣም ወደኋላ እንደቀራችሁ እየተሰማችሁ ከሆነ ብዙም አራቃችሁ ቶሎ መንቃት ይኖርባችኋል። ግን ምክንያቱም ዛሬ እንደምታውቁት ከረንትሊ ኤአይዎች በጣም ብዙ ነገሮችን እየቀያየሯቸው ይገኛል። በፍሪላንሲንግ ኤሪያ ላይ ብዙ ነገሮች እየተቀየሩ እንዳለ ይታወቃል ማለት ነው። ስለዚህ በዚህ ፈጣንና ዲጂታል በሆነ ዘመን ፍሪላንሰር ሆናችሁ በትራዲሽናል መንገድ የምትሰሩበት ምክንያት ምንም ነገር የለም ማለት ነው። ምክንያቱም ይህን ቪዲዮ ካያችሁ ሁሉንም ነገር ልትቀይሩ ስለምችሉ ማለት ነው። ፍሪላንሰሮች ስትሆኑ ራይተር ልትሆኑ ይችላሉ፣ ዲዛይነር ልትሆኑ ይችላላችሁ፣ ዴቨሎፐር፣ ማርኬት ክሬተር፣ ዲጂታል ማርኬተር፣ ኦንላይን አሲስታንት ልትሆኑ ትችላላችሁ። ብዙ ኤሪያዎች ላይ ኢንቮልቭ አድርጋችሁ በፍሪላንሲንግ ፋይበር ላይ፣ አፕወርክ ላይ፣ የተለያዩ ቦታዎች ላይ ልትሰሩ ትችላላችሁ። ግን እነዛ ስራ በምትሰሩበት ሰዓት ስራዎቹን ደግሞ ምን ማድረግ ይኖርባችኋል? በጣም ፈጣንና አውቶሜት ማድረግ ይኖርባችኋል። ምክንያቱም ፍሪላንሰር ስትሆኑ ኮምፒት የሚያደርጓችሁ ሰዎች በጣም ብዙ ናቸው። ስለዚህ እናንተ በራሳችሁ የምታደርጉት ውድድር ብቻውን ያን ያክል አጥጋቢ የሆነ ውጤት ያመጣል ማለት ነው። ስለዚህ ምን ማድረግ አለባችሁ እናንተ ማለት ነው? እያንዳንዱ በምትሰሯቸው ስራዎች ላይ ፈጣንና ተወዳዳሪ ሆናችሁ ለመገኘት ስራዎቻችሁን አውቶሜት ማድረግ ይኖርባችኋል በተቻላችሁ መጠን ማለት ነው። ስለዚህ አሁን በቀጥታ ወደ ቪዲዮአችን ስንሄድ የመጀመሪያው የሚሆነው ራይቲንግ ኤንድ ኮንተንት ክሬሽኖችን ስራው ስትሰሩ ኤአይዎችን ልትጠቀሙ ትችላላችሁ ማለት ነው። ራይቲንግ በምትሰሩበት ሰዓት ለምሳሌ ራይቲንግ የሚሰሩ ኮፓይለት አሉ፣ ክላውድ ኤአይ አለ፣ ቻትጂፒቲ ያመጣሉታል። ኮንተንት ክሬሽን ስታደርጉ የሆነ አይዲያ ትመጣላችሁ፣ ኒች የምንባለው ማለት ነው። ያንን ኒቻችሁን ይዛ በዛ ኒቻችሁ ላይ ዲፔንድ ሆናችሁ ሊያስተምር የሚችል ሊሆን ይችላል፣ የሚያዝናና ሊሆን ይችላል፣ ሪቪው ሊሆን ይችላል። የተለያዩ ስራዎችን ከዛ ላይ ትሰራላችሁ ማለት ነው። ሌላኛውና ሁለተኛው ደግሞ ግራፊክ ዲዛይነሮች እንዴት ሊጠቀሙ፣ በተለየ ደግሞ በጣም አሪፍ የሆኑ የኤአይ አይነቶች አሉ፣ ግራፊክ ዲዛይንን ልትማሩባቸው የሚችሉ ማለት ነው። ኢቨን አሁን ከፍላችሁ የምትማሩበት ዩዴሚ ላይ ስለ ግራፊክ ዲዛይን ልትማሩ ትችላላችሁ፣ ዩቲዩብ ላይ ልትማሩ ትችላላችሁ። ግን ቻትጂፒቲ ላይ ሆናችሁ ኤአይዎች ላይ ሆናችሁ የምትማሩት ደግሞ በጣም አሪፍ የሆነ በጣም ብዙ ነገሮችን ልታገኙበት ነው። ስለዚህ ግራፊክ ዲዛይነር እንድትሆኑ ፍሪላንሰሮች ከሆናችሁ ኤአይዎችን መጠቀም ትችላላችሁ ማለት ነው። ሌላኛው ኤሪያ ላይ ደግሞ በሰፊው ልንጠቀሙ የምንችለው ዌብ ዴቨሎፕመንት ነው። ዌብ ዴቨሎፕመንት ላይ ያላችሁ ፍሪላንሰሮች ደግሞ እንደሚታወቀው ዌብ ዴቨሎፕመንት ወይም የኮዲንግ ስራ ትንሽ ያው ዲፕ የሆነ ቲክ ይጠይቃል አይደለ? እነዛን ስራዎች ደግሞ በቀላሉ አውቶሜት አድርጋችሁ ፈጠን ባለ መልኩ ልትሰሩ እንደምትችሉ በምትሰሩበት ሰዓት አሲስት የሚያደርጋችሁ ሰፖርት የሚያደርጋችሁ የኤአይ አይነት አልጎሪትም ኤቭሪቲንግ ብዙ ነገሮችን ሰፖርት ያደርጋችኋል ማለት ነው። ጂሚናይ የጉግል ጂሚናይ ማለት ነው። ስለዚህ እንደዛ አይነት ኤአይዎች ተጠቅማችሁ ዌብ ዴቨሎፕመንታችሁን ቀለል አድርጋችሁት ከሰንበዲ የሆነ ስራ ላይ ተብላችሁ ተቀበላችሁ ፕሮጀክት ሊሆን ይችላል። ያን ፕሮጀክት በጊዜው ደሊቨር ማድረግ ትችላላችሁ ማለት ነው። ስለዚህ ኤአይዎችንም ኢምፕሩቭ ማድረግ በጣም አዋጭ ነው ማለት ነው ላይ ዌብ ዴቨሎፕመንት ስራ ላይ ማለት ነው። ሌላኛው ዲጂታል ማርኬቲንግ ላይ እንደምታውቁት ዲጂታል ማርኬቲንግ ከረንትሊ በጣም ብዙ ሰዎች እየተጠቀሙበትና ብዙ ነገሮችን እየቀየረ ዲጂታል ማርኬተር መሆን ትችላላችሁ ማለት ነው። ሌላኛው ስራ ደግሞ ይጎልበታበት የምትችሉት ዳታ አናሊሲስ ነው። የዳታ አናሊሲስ ስራዎችም ደግሞ በብዙ ኤአይዎች ሰፖርት ይደረጋሉ። አናላይዜሽን በቀላሉ አሲስት ሊደረግ የሚችል ሰፖርት ሊደረግ የሚችል የኤአይ ኢንቮልቭ አድርጎ ሊያክስበት የሚችል ደግሞ ወይንም ደግሞ እናንተ ብዙ የፍሪላንሲንግ ስራዎች የምትገቡ አሁን ለምሳሌ አፕወርክ ላይ ገብታችሁ ብትሉ ዳታ አናሊሲስ ስራ ብላችሁ በጣም ብዙ ስራዎች ታገኛላችሁ። እሱ ካላችሁ እናንተ በቀላሉ እዛ ላይ ኮምፒውተር ሆናችሁ መስራት ትችላላችሁ ማለት ነው። ሌላኛውና በተጨማሪ ደግሞ የትራንስሌሽን ሰርቪስ ፕሮቫይድ የምታደርጉ ከሆነ ለምሳሌ ትራንስሌሽን ሰርቪስ ስንል ዋና መቶ አናዘር ላንጉጅ ማለት ነው። በቀላሉ አንደኛው ላንጉጅ የተሰራ በሌላኛው ላንጉጅ ትራንስሌሽን ሰርቪስ ትላላችሁ። የፍሪላንሲንግ ስራ ማለት ነው። እነዚህ ስራዎችም በጣም ብዙ ናቸው። ታችሁ ከሆነ ብዙዎቻችሁ ብታዩዋቸው አፕወርክ ላይ ገብታችሁ ብዙ የትራንስሌሽን ስራዎች ይኖራሉ። እነዛ በኤአይ አሲስት በመደረግ በጣም ብዙ በቀን ብዙ የሆኑ ስራዎችን ማለት ነው። ስለዚህ እነዚህ ነገሮች በመጠቀም ፍሪላንሰር ሆናችሁ ብዙ ነገሮችን ማቅረብ እንደምትችሉ ተስፋ አደርጋለሁ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። እነዚህ ስራዎች ልትሰሩባቸው የምትችሉ ፕሮጀክቶች ከፈለጋችሁ ደግሞ እንዴት አድርጋችሁ መጠቀም እንደምትችሉ እስኪ ኮሜንት ላይ አሳውቁኝና እኔ እያንዳንዱ እስካሁን ለዘረዘርኩላችሁ የፍሪላንሲንግ ጆቦች ለእያንዳንዱ እኔ ፕሮምፕት ስክሪፕት ሰጣችኋለሁ ማለት ነው። ስለዚህ አሳውቁኝ። አሪፍ ነው ብላችሁ ካሰባችሁ ጠይቁኝ። እኔ ቴሌግራም ላይ ወይ አስቀምጥላችኋለሁ ወይ ደግሞ ደግሜ ቪዲዮ ሰራላችኋለሁ ማለት ነው። ስለዚህ እስኪ እናንተ ቪዲዮ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። ለዛሬ የነበረ ቪዲዮ ይሄን ይመስላል። በቀጣይ ምርጥ የሆኑ ነገሮችን ይዤላችሁ እመጣለሁ። ለዛሬ የነበረ ቪዲዮ ይሄን ይመስላል። በቀጣይ እስከምንገናኝ ግን ቻው።